ሰላም በዚህ ቪዲዮ ሌክቸር ደግሞ ምናየው እንግዲህ ከባለፈው ፓርት 7 የቀጠለውን ፐብሊክ ፋይናንስ ቻፕተር 3 የምናየው ሆና ስለ ታክሴሽን ሶስት አይነት የታክሴሽን አይነቶች እንዳሉ አይተናል። ፕሮፖርሽናል ታክስ ሬት ስኬጁል ኦፍ ታክሴሽን ምንላቸው ሶስት አይነት እንዳሉ አይተናል። ፕሮፖርሽናል ታክሴሽን አለ፣ ፕሮግሬሽን ታክሴሽን አለ፣ ሪግሬሲቭ ታክሴሽን አለ። ሁለት ፕሮፖርሽናል ታክሴሽን በባለፈው አይተናል። በዛሬው ዕለት ደግሞ የምናየው እንግዲህ ፕሮግሬሽን ታክሴሽን እና ሪግሬሽን ታክሴሽን ምን ይመስላሉ የሚለውን ይሆናል ማለት ነው። ሶ progression taxation refers to that system of taxation under which the rate of taxation increase with increasing income ነው። እንግዲህ ኢንካማችን በጨመረ ቁጥር ምንድነው የታክስ መጠናችን እየጨመረ እንደሚሄድ የሚያሳየን ኮንሰፕት ነው ማለት ነው። ይሄ progression taxation ምንለው so the higher the income the higher should be the tax ratio ማለት ነው። እንግዲህ ከፍተኛ የሆነ ገቢ መጠን ሲኖር ከፍተኛ የሆነ ታክስ መክፈል እንዳለብን የሚያሳይ ነው ማለት ነው። so in other words a tax is said to be just progressive when the ratio of tax liability to tax base increase with increasing tax base እንግዲህ ታክስ ቤዛችን ያለን የገቢ መጠን እየሰፋ እያደገ በደ ቁጥር ታክሳችንም እየጨመረ ይሄዳል ማለት ነው። so the support of the progressive taxation justifies this tax rate schedule on the following grounds እንግዲህ progressive taxation የሚባለው support የሚያደርጉ ስኮላሮች እነዚህን ፖይንት ያደርጋሉ ማለት first it's based on the principle of diminishing marginal utility of income ስለዚህ ምንድነው አንድ ቤዝ የሚያደርጉት ነገር የአንድ የገቢ መጠኑ እየጨመረ የሄደ ግለሰብ ምንድነው ስለ ገንዘብ ስለ ሆነ አማውንት ኦፍ ገንዘብ ያለው የገንዘብ መጠን ምንድነው ማርጂናል ዩቲሊቲው ይቀንሳል ነው የሚለው right ማርጂናል ዩቲሊቲ ዲሚኒሽ ያደርጋል ማለት ያን ገንዘብ ቢከፍል ምንም አይጎዳም ምንም አይመስለውም እንደማለት ነው right የሆነ አማውንት ልክ እንደ በርደን አይሆንበትም ብለው ነው የሚያስቡት። he needs to equalize sacrifice on account of taxation the rich should be made to pay higher rate of tax than the poor ይሄን እንደዚህ adjust equalize ለማድረግ ኩልነት ለማስጠበቅ ምን መሆን አለበት ሀብታሞች ከፍተኛ የሆነ ታክስ መጠን መክፈል አለባቸው ከድሃዎች የበለጠ ማለት ነው right this is because marginal utility of money for former is less and just his ability to pay is more right እንግዲህ ሀብታሞች ስናይ ምንድነው ብዙ ገንዘብ የመክፈል አቅም አላቸው ስለሆነ ለምሳሌ $1 ሚሊዮን ያለው ሰው ስለ $1000 ብር ያለው ስለ እዛ ብር ያለው መጠን ምንድነው ያንታል ብዙም አይደለም ማለት ከዳሃው በበለጠ ማለት ነው። ስለዚህ ምንድነው ሀብታም የሆኑ ሲሄዱ ለዛ ገንዘብ ያላቸው ዩቲሊቲ ኦፍ መኒ ምንድነው ለሰር ይሆናል። ስለዚህ ብዙ ገንዘብ ቢከፍሉም ምን አይሆኑም ማለት ነው አይመስላቸውም ማለት ነው። so secondly a more forceful argument is advanced by Seligman according to whom both productive capacity and consumption increase in larger proportion to increase in wealth and income right እንግዲህ ገንዘባችን ወይም የሀብት መጣችን ገቢማችን እየጨመረ ሲሄድ productive capacity የማምረት አቅማችን ይጨምራል ኮንሳምፕሽናችን ወይም የምንጠቀመው አጠቃቀማችን ይጨምራል ማለት ነው right hence it's only questions of justice that the rich men should pay higher tax of just high rate of tax than the poor ስለዚህ ብዙ ጥቅም የሚጠቀሙ ከሆኑ ምንድነው ከፍተኛ የሆነ ገንዘብ እንደ ታክስ መክፈል አለባቸው ማለት ነው። this is known as faculty interpretation እንለዋለን። faculty በባለፈው እንዳየነው faculty interpretation እንለዋለን ማለት ነው። ልክ ሰዎች ባላቸው የገንዘብ አቢሊቲያቸው እንደ አቢሊቲያቸው ዲፔንድ መሆን አለበት። ገንዘብ ከፍተኛ የሆነ ገንዘብ ያላቸው ሰዎች ከፍተኛ ዌልዝ ያላቸው ሰዎች ከፍተኛ የሆነ ታክስ መክፈል አለባቸው የሚለው ማለት ነው። so ባላቸው የሀብት መጠን almost እንደማለት ነው። so a social argument is also advanced in favor of progressive taxation thus it holds that the rich has a responsibility towards the poor in society ማለት ነው ሀብታሞች በድሃዎች ዘንድ ምን አላቸው ከፍተኛ የሆነ አስተዋጽኦ ማድረግ አለባቸው ኮንትሪቢዩት ማድረግ አለባቸው ድሃዎችን ማገዝ አለባቸው ታክስ በመክፈል አይደል so if the rich pay tax in larger proportion then the government will have larger fund to invest for the welfare of the poor ስለዚህ ይሄን ደግሞ የሚያደርጉት ምንድነው ከፍተኛ ገንዘብ መጠን ያላቸው ወይም ሀብታሞች ከፍተኛ የሆነ ታክስ ከሚጥሉ ከሆነ ለድሃዎች ምንድነው አሪፍ መንግስት አሪፍ የሆነ ነገር ማቅረብ ይችላል ማለት ነው አይደል ወይ ስለዚህ ሀብታሞች በተዘዋዋሪ ድሃዎችን ያገዙ ነው ማለት ነው
right? Fourthly, the desire to reduce economic inequality can be just better translated into practice through progressive taxation. ስለዚህ ኢኮኖሚክ ኢኒኳሊቲ ደግሞ ምንለው ነገር በአገሪቱ መጠን ወይም በአንድ ሀገር ውስጥ ያለው የሀብት ክምችት በግለሰቦች በተወሰኑ ጥቂቶች ብቻ እንዳይያዝ ወይም just fair የሆነ እኩል የሆነ almost እኩል የሚባል አይነት የገቢ መጠን እንዲኖር ለማመጣጠን ይረዳል ማለት ነው። ይሄ right progressive taxation ምንለው በጣም አስፈላጊ ነው። Fifthly, progressive taxation has an inbuilt mechanism to deal with undesirable effect of inflation. Progressive taxation እንግዲህ ምንድነው ኢንፍሌሽን የመቀነስ ምን አለው ሜካኒዝም አለው right በውስጡ ኢንፍሌሽን መቀነስ ይችላል ማለት ነው። ስለዚህ ብዙ ገቢ የሚያገኙ ሰዎች ብዙ ታክስ ከፈሉ ማለት ኢንፍሌሽን ምን ይሆናል ዲክሪዝ ይሆናል ማለት ነው right so inbuilt የሆነ ሜካኒዝም ነው ማለት ነው። So when income in the society is more than just economically necessary, there is an upward pressure of price. Tax rate will automatically rise to at a larger rate than increase in income, right? ስለዚህ ኢንካማቸው በማህበረሰቡ እየጨመረ ከሄደ ምንድነው ፍላጎታቸው ኢኮኖሚካሊ ኔሰሰሪያቸው እየጨመረ ይላል። so ፕራይሱም እየጨመረ ይላል ማለት ነው። so ታክስ ሬቱም በዛ ልክ እየጨመረ ይላል። this will reduce inflationary pressure. ይሄ ምንድነው ኢንፍሌሽን ይቀንሳል። የኢንፍሌሽን pressure ተጽዕኖን እየቀነሰ ይላል ማለት ነው። so the opposite will be the case during deflation period ላይ ራሱ ምንድነው ይሰራል ማለት ነው። ይሄ ነገር progressive taxation is however subject to severe criticism. ምንም እንኳን ይሄ ቢሆን እነዚህ ወደ 6 የሚደርሱ ጥቅሞች ቢኖሩት በጣም ብዙ ጥቅሞች አሉት ይሄ progressive taxation ምንለው ግን ክሪቲሲዝሞችም አሉት የሚቃወሙትም አሉ። እነሱን ያለ ክሪቲሲዝሞች ምን ናቸው ወይም ተቃውሞች ምንድናቸው ስንል first the very principle of diminishing marginal utility on which the system of progressive taxation has been just advocated stand on loose grounds. ይሄ diminishing marginal utility ምንለው ነገር በቃ ብዙም አይሰራም ማለት ነው። since there is no objective criteria to decide the marginal utility of income, it's impossible to correctly determine the degree of progression in taxation. አሁን ብዙ ጊዜ ምንድነው marginal utility ይቀንሳል እንላለን። በምን ያህል መጠን እንደሆነ ግን አናውቀውም። ኦብጀክቲቭ አይደለም right ሳብጀክቲቭ ነው። ከሰው ይለያያል። ከቢዝነስ ከተለያየ ቢዝነስ ማኖች ከተለያየ የገቢ መጠን ያላቸው እንደ እንትናቸው ይለያያል ማለት ነው። right subjective ነው። second, if the rate of progression are heavy, the capacity and willingness to save is affected. እንግዲህ ፕሮግሬሽኑ እየጨመረ በሄደ ቁጥር ብዙ ገቢ ስናገኝ ብዙ ታክስ ምን ከፍል ከሆነ ጫናው እየበዛ ከሄደ ሴቭ ማድረጋችን እና የማድረግ አቅማችንና ፍላጎታችን ምን እያደረገ እየቀነሰ ይሄዳል ማለት ነው right so it is the rich who are principal saver. እንግዲህ ዋና ደግሞ ሴቭ የሚያደርጉ ደግሞ እንደሆነ ሀብታሞች ናቸው አይደል? so if larger amount of their income are taken away by taxation, their capacity to save and of willingness for it will be reduced. ስለዚህ ብዙ ገንዘብ ሲያገኙ ብዙ ታክስ ምንጥልባቸው ከሆነ ኢንካማቸው እየቀነሰ እየተወሰደባቸው በታክስ ከሆነ ምንድነው ሴቭ ማድረግ አቅማቸው አይኖራቸው ማለት ነው። ፍላጎትም አይኖራቸው right so በሶስተኛ ደረጃ ደግሞ የምናየው ተቃርኖ ምንድነው progressive taxation may be also discouraging hard work. ሌላ ደግሞ ምንድነው ትልቁ ነገር just progressive taxation ብዙ ገቢ ያገኘ ስትል ብዙ ታክስ ትከፍላለህ ማለት ምንድነው ለምንድነው መሰራው ብዙ ታክስ ስለምከፍል መስራት አይጠበቅብኝም ብሎ hard work incentive ይቀንሳል ማለት ነው። የመስራት ፍላጎትን ይቀንሳል right so since large income can be just earned only by hard work right and since handsome amount of income so earned is taxed away, people will lose incentive to hard work and earn more incomes. ስለዚህ እንግዲህ ብዙ ገንዘብ ብዙ ገቢ የሚገኘው ምንድነው ጠንክሮ በመስራት ማለት ጠንክሮ የሰራውን ደግሞ ጣፋጭ ገንዘቡን ደግሞ ከተወሰደበት በግብር አማካይነት ምን ማድረግ ነው ስለዚህ የመስራት ፍላጎት ይቀንሳል ማለት ነው right ብዙ ገቢ የማግኘት ፍላጎት ይቀንሳል ምን ይሰራልኛል ይላል ማለት ነው so they will rather choose leisure than work to spend time. ስለዚህ ከዛ ይልቅ ከመስራት ይልቅ ምንድነው ሌጀር መዝናናት ወይም አለመስራት ሊመጣሉ የሚለው
በሶስተኛ ደረጃ ደግሞ የምናየው ሪግሬሲቭ ታክሴሽን ነው። ሪግሬሲቭ ታክሴሽን የምንለው ደግሞ ከፕሮግሬሲቭ ከምንለው ተቃራኒ ነው። ራይት ሰዎች ብዙ ገንዘብ ያገኙ ብዙ ገቢ ያገኙ ሲሄዱ ታክስ መጠናቸው እየቀነሰ ይሄዳል። ይሄ ደግሞ ያበረታታል ማለት ነው። ብዙ እየሰራው ከሄዱ ብዙ ገቢ ሳገኝ ታክስ ይቀንሳል ማለት በደንብ መስራት አለብኝ የሚለውን ጽንሰ ሐሳብ ይሰጣል ማለት ነው። regressive taxation ስናይ in detail is an inverse to progressive taxation ተቃራኒ ነው። hence regressive taxation refers to the system under which the ratio of tax liability to tax base decrease along with the increase in tax base ስለዚህ ታክስ ቤዛችን ታክስ ምን እንደረገበት ካፒታል እየጨመረ ሲሄድ ታክስ ምን እንደረገው ምንድነው እየቀነሰ ይሄዳል። right ታክሳችን እየቀነሰ ግብራችን እየቀነሰ ይሄዳል ማለት if one is to give a theoretical justification for regressive types of tax system he has to say that since the rate of tax fall with increasing income ስለዚህ ታክሳችን እየቀነሰ ይሄዳል ኢንካማችን እየጨመረ ሲሄድ ማለት it is an incentive to work and earn more income and hence saving may be encouraged በዚህ ጊዜ ደግሞ ምንድነው ሴቪንግ ልክ ሴቭ እንድናረግ ብዙ ጠንክረን እንድንሰራ ያበረታታል። ምክንያቱም ጠንክረን እየሰራን በሄድ ቁጥር ከፍተኛ የሆነ ገቢ ይኖረናል። ከፍተኛ ገቢ ካለን ደግሞ ገቢያችን ወይም ከጨመረ ደግሞ ምንድነው የታክስ መጠናችን እየቀነሰ ይሄዳል። ስለዚህ ይሄ ማለት በተዘዋዋሪ ምንድነው ሴቭ እንድናረግ ያበረታታል እንድንሰራ ያበረታታል ማለት ነው። Since propensity to consume is very high in low income economies where poor are the majority this tax can mobilize reduce by reducing consumptions of people ይሄ እንግዲህ በጣም ጉዳቱ ምንድነው ደሃ ማህበረሰቦች ላይ ነው ማለት ነው። right this is however an uncomfortable way of mobilizing taxes ይሄ ደግሞ በጣም ፌር አይደለም። ምክንያቱም ትንሽ ገቢ መጠን ያላቸው ብዙ ታክስ ሊከፍሉ ነው ማለት ነው። ይሄ ደግሞ ፌር አይደለም ፌርነስ አይደለም። this system of taxation is highly inequitous because the tax falls more heavily on the poor ብዙ ጊዜ ምንድነው ጫናው ያለ ምንድነው የግብር ጫና ያለ ደሃው ማህበረሰብ ላይ ነው ማለት ነው። so the ability to pay decrease along with a fall in income right እንግዲህ ኢንካማችን those ability to pay decrease along with the fall in the income the poor have to pay larger proportion of their income than the rich are required to pay እንግዲህ ገቢያችን እየጨመረ ሲሄድ ምን ከፍለው መጠን ምን ያለ ይቀነሰ ይሄዳል። ሲማት ደግሞ ትንሽ ገንዘብ ያላቸው ወይም ገቢ ያላቸው ደግሞ ብዙ ታክስ ይከፍላሉ። this tax on the poverty and will widen the gap between poverty and propensity እንግዲህ በደሃዎችና በሀብታሞች ያለውን ጋፕ በጣም ያሰፋል። ምክንያቱም ደሃዎች ብዙ ታክስ ከከፈሉ የበለጠ ደሃ ይሆናሉ። ሀብታሞች ደግሞ ትንሽ ታክስ እየከፈሉ ከሄዱ የበለጠ ሀብታም ይሆናሉ። ስለዚህ ጋፑን በጣም ያሰፋዋል ማለት this system of taxation is therefore obviously unjust ፍትሃዊ አይደለም right ፍትሃዊ አይደለም it's unjust right it's unjust በቀጣይ ቪዲዮ ደግሞ ዳይሬክት ኤንድ ኢንዳይሬክት ታክስ ምን ይመስላል